እንደምናችሁ ዘነቡ ላባላለሁ። አሁን ምገኘው አርብ ምሽት ከተማ ውስጥ ነው። ምናልባትም ባለፈው ሳምንት አርብ ጀምሬ ዛሬ ነው ጉዞዬን ማጠናቀቀው። ባለፈው ሳምንት አርብ ምሽት ከተማ ገብቼ በቀጥታ የሚቀጥለው ቀን ኤሌ ገብርኤል ነበር የሄድኩት። በአንድ ድንጋይ ሁለት ወፍ እንደሚሉት ነው። አንደኛው ዘመዶችን እዛ አካባቢ ስጋ ዘመዶች አሉ እነሱን ለመጠየቅ ነው። ሁለተኛውና ዋናው በአንድ ወቅት ዋቢ ሸበሌ ሆቴል ውስጥ ሁለት ልጆች አገኙ እና ጋሻ ሰፋን አንብበን አሉኝ። የትዝታ ፈለግ የሚል መጽሐፍ ወጥቷል በሱ ስም እና እሱን አንብበን ኤሌ ገብርኤል ደርሰን መጣን። በጣም ከባድ አስቸጋሪ ጊዜ ያሳለፍናል። እንዴ ይሄ የእነዚህ ልጆች ጥረት እኔ ውስጥ ይህን ሀሳብ ጸነሰ። ራሱ ጋሻ ሰፋ በሄደበት ጭንቻ ከዛ በኋላ እያልኩኝ ለምን አልሄድም ነበር እቅዴ። ግን ኃይለኛ ፈተና አለው። ስለዚህ ሲሄድበትን መልክዓ ምድር ግን በሞተር ብስክሌት ወደ 200 ኪሎ ሜትር ተጉዤ ኤሌ ገብርኤል ደርሼ የምፈልገውን ነገር አድርጌ ዘመዶቼን አግኝቼ ቤተ ክርስቲያኑን ተሳልሜ ጥሩ ጊዜ አሳልፌ ተመለስኩኝ እና ይሄ ለወደፊት ኢትዮጵያን ወጣቶች በተለይ ደቡብ ኢትዮጵያ ማየት ለሚፈልጉ ልጆች የአካል ብቃታቸውንም ራሳቸውን ለመመዘን ኃይለኛ ፈተና አለው። ስድስት ጊዜ ወድቄያለሁ ከሞተር ብስክሌት ላይ አምስት ጊዜ ወድቅ ያለው እርፍናው ዘጭ ብሎ ጭቃ ላይ መውደቅ ነው እንጂ የአካል መጎዳት ወይም ስብራት ወይ ውልቃት አልደረሰብኝ። ቢደርስ ከባድና አስቸጋሪ እንደሚሆን ገምታለኝ። ለማንኛውም ጭቃው ውስጥ ዘፍ ብያለው። በጉልበቴ በቀጥታ ጭቃው ላይ ሄጂ ወድቅ ያለው ደግነቱ ጭቃ በሆኑ ጠቀመኝ። ምንም አይነት ስብራት ምናምን አልደረሰብኝም። ፈተናውን አለፍኩኝ። እንግዲህ መውደቅን ልብ እንደምትሉት ወድቆ መነሳትንም የምንማርበት ነው። ይሄ ብዙ ጊዜ በህይወት ፈተና ያጋጥመናል። ያን ፈተና ማለፍ የምንችለው ወድቀን በመነሳት ነው እና ይህንንም ፍልስፍናዊ በሆነ መልኩ እንዳስበው እድል ሰጠኝ። አሁን ዛሬ ጉዞዬን አጠናቅቄ ያለው ከሰዓት በኋላ በረራ አለኝ፣ አዲስ አበባ እገባለሁ። እኔም በተመለከተ ኢንተርኔት ላይ የተለቀቁ መረጃዎች አሉ። አንዳንዶቹ መድረክ ላይ ያደረግኳቸው ንግግሮች ናቸው። አንዳንዶቹ ደግሞ የቅርብ ወዳጆች የሆኑ ሰዎች የተለያዩ መድረኮች ላይ ጋብዘውኝ ንግግር አደረኩላቸው ወይም እንድንጨዋወት የተፈለገውን ነገር ተጨዋወትን፣ ተቀርጿል። ያንን ከቴሌቪዥንም ጣቢያም ላይ ያደረግኳቸውን አንዳንድ ፕሮግራሞች በመውሰድ ኢንተርኔት ላይ ተለቀዋል። ይሄ በጣም ነውር ነው ለኔ። ምክንያቱም ቢያንስ ወዳጆች የሆኑ ሰዎች እኮ ፈቃደኝነት መጠየቅ ነበረባቸው፣ አልጠየቁኝም። ቴሌቪዥን ፕሮግራም ኢንተርቪው ያደረጉኝ ልጆች እንደዚሁ ፈቃደኝነት የምጠይቅ ነበር፣ አልተጠየኩም። በቃ ልክ እንደተፈነገለ ዋሪያ ልናየው እንችላለን። ሀሳቤን ሰርቻለሁ፣ ሀሳቤን ካሜራ ይዞላቸዋል፣ አየር ላይ ያሰጡታል። ይሄ ትልቅ ነው። ለወዳጅ ታማኝ ያለመሆን የሞት ሞት ነው፣ የቅም ሞት ነው ለእኔ። ለወዳጃቸው ታማኝ ስላልሆኑ አሁን ከዚህ በኋላ የትኛውን መድረክ ላይ ቢጋብዙኝ ሄጄ አልናገርም። ኢንተርኔት ላይ የራሴን ዌብሳይት ሙያው ካላቸው ጓደኞቼ ጋር ተነጋግሬ ከዚህ በኋላ የራሴን ፕሮግራሞች መልቀቅ ጀምራለሁ። ለዚሁ የሚመጥን እጥር ምጥን ያለ ዛና የሚያደርግ ሰዎች ሊስቁ ሊገረሙ ሊደነቁ የሚችሉትን ነገር ከአንድ መጽሐፍ ላይ 6-700 ገጽ ካነበብኩ በኋላ አንዷን ገጽ ብቻ እየነገርኩ ውስጥ ያለውን ስሜት መኮርኮር የምችልበት ተፈጥራለሁ። የግድ አስፈላጊ መሆኑን አምኜበታለሁ። ምክንያቱም እየሸሸሁት በግድ አድኖ እንዲያነ መድረክ ላይ እንደወጣ እያደረገኝ ነው። እና ልብ እንድትሉ ፈልገው የእኔ ፍላጎት አይደለም። ምክንያቱም እኔ ጽፋለሁ፣ አነባለሁም፣ የቴሌቪዥን ፕሮግራም አለኝ። መንፈስን የሚያነቃቁ ንግግሮች የተለያዩ መድረኮች ላይ አደርጋለሁኝ። እነዚህ ሶስት ስራዎች በቂዎች ነበሩ። አሁን የአራተኛ ስራ ያው የግድ እንዲመጣ ያደረገው የዘመኑን ጀብራሪዎች ሽሽት ነው። በማን አለብኝነት አመቱ አይጥሉኛል፣ ለምን እሰቃያለሁ? ስለዚህ የትኛውን ቦታ ላይ ሳወራ ቀድሞ አየር ላይ እንዲወጣ ማድረግ ቴክኒኩም እውቀቱም ያላቸው ጓደኞች ስላሉ እነሱን አማክሬ እሄዳለሁ። እርግጠኛ በቅርብ እንገናኛለን። መልካሙን ሁሉ እመኛለሁ።